ሰላም እንዴት ናችሁ ተመልካቾቼ? ውድ የታማኝ መረጃ ቤተሰቦች፣ ዛሬ ላሳያችሁ የፈለግኩት እንዴት ፊልምን ማውረድ እንደምንችል ማለት ከቶረንት እንዴት ማውረድ እንደምንችል ነው። ቶረንት ማለት ብዙ ፊልሞችን፣ መጽሐፎችን እና ሙሉ የፈለግናቸውን ነገሮች ማግኘት የምንችልበት ነው። አብዛኛው ግን ህገወጥ ነው፣ ሌጋል አይደሉም። አሁን እንዴት ማውረድ እንደምንችል ነው ማሳያችሁ ማለት ነው። እና መጀመሪያ እንትን ውስጥ እንገባለን፣ ጉግል ፕሌይ ላይ እንገባለን። ከዛ በኋላ ፍሉድ ብለን ታይፕ እናደርጋለን ማለት ነው። ይሄው መጣ። አሁን ፍሉድ ቶረንት ላይ እንገባለን። ከዛችኛውን ጀስት ኢንስታል ማድረግ ነው። አሁን ኢንስታል እያስደረገ ነው። ፍሉድ ማውረድ ያው አንዳንድ ሰዎች ልታውቋት ትችላላችሁ፣ ግን በጣም በጣም አሪፍ አፕ ነው። ከቶረንት ለማውረድ ምርጥ አፕ ነው እና ወደር የሌለው አፕ ነው። እውነት ሞክሩትና ታዩታላችሁ። እና እስቲ አሁን እያወረደ ነው። እንጠብቀው ትንሽ እና ፍሉድ ማውረጃው ብቻ ሳይሆን ከየት እንደምናወርድ እና የቶረንቱን ሳይት ራሱ ማግኘት በጣም ከባድ ነው። ብዙ ሳይቶች እየተዘጉ ነው፣ በየጊዜው ነው የሚዘጉት፣ ታውቁታላችሁ። አሁን ዛሬ ማሳያችሁ የቶረንቱን ሳይት ከየት እንደምናወርድ ጭምር ነው ማሳያችሁ። እና ፕሊስ ሰብስክራይብ ማድረጋችሁ እንዳትረሱ። ከወደዳችሁት ላይክ አድርጉት እና ምን ባሳያችሁ ጥሩ እንደሚሆን ኮሜንት ላይ ጻፉልኝ። አዲስ እንደመሆን መጠን እናንተ ሰብስክራይብ ስታደርጉልኝ ለእኔ ሞራል ነው። እንዳትረሱ ፕሊስ። ኦኬ፣ አሁን ጨርሷል። ኢንስታል እያደረገ ነው። ኢንስታል አድርጎ ሲጨርስ ቀጥታ ወደ እንትን ወስዳቸዋለሁ፣ ወደ ዌብሳይት ወስዳቸዋለሁ ማለት ነው። ያው ኢንስታል ሲያደርግ ትንሽ ይቆያል። ኦልሞስት 30 ሰከንድ ምናምን ቢቆይ ነው። ኦኬ፣ አሁን ኦፕን እንለዋለን። ከዛ ጊቭ ፐርሚሽን እንለዋለን፣ አሎ እንለዋለን። ከዛ አሁንም ጊቭ ፐርሚሽን እናካለን። ከዛ ዋይፋይ ኦንሊ በዋይፋይ ብቻ ላወርድላችሁ ሲል ኦኬ እንለዋለን። ከዛ ሙሉ ያወረደውን እዚህ ጋር ያሳየናል ምናምን። አሁን ወደ ዌብሳይቱ ልመለስላችሁ። ዌብሳይቱን የሆነ ባላችሁ ብሮዘር ትከፍታላችሁ። እኔ በኦፔራ ነው የምጠቀመው፣ እሱ ላይ ገባለሁ። አዲስ ፔጅ ከከፈትኩ በኋላ ምን ብለን ታይፕ እናደርጋለን? yts.mx ብለን ታይፕ እናደርጋለን። ሌሎቹ አይሰሩ፣ yts.mx እንዳትረሱ። አሁን እንደዚህ ይመጣልናል ማለት ነው። እነዚህ ሙሉ የ2020 ፊልሞች ናቸው እንደምታያቸው፣ 2020 ከታችም 2020 አለ እና መፈለገውን ፊልም ሰርች ያደርግ። አንዳንዴ ግን አዶች ያስቸግራሉ፣ ማስታወቂያዎች ምናምን ስለሚገቡ ያው እነሱን ባክ እያለን ምናምን እንሞክራለን። እኔ የምፈልገው ፊልም ኤክስትራክሽን የሚባለው ነው። ያው እንዳልኳችሁ ቅድም ያልኳችሁ ነገር እንደዚህ መሀል መሀል ላይ ይገባል፣ ባክ ምናምን እያሉ። ያው አሁን መጣ። አሁን ድጋሚ ሰርች ምልክቷን እነካለን። ይሄ ብዙ ጊዜ እንደዚህ አይመጣባችሁም፣ አንዳንዴ ነው የሚመጣው። ያው ስትጠቀሙ ታውቁታላችሁ። ቢያንስ 3-4 ስትጠቀሙ አንዴ ቢመጣላችሁ ነው። አሁን ሰርች ሙቪ የሚለው ላይ ኤክስትራክሽን ብለን እንጽፋለን። ከዛ ሰርች ማድረግ ነው። እንዳትረሱ የፊልሙን ርዕስ ትክክለኛው መጻፍ አለባችሁ። ከዛ ይሄው የምፈልገው ፊልም ከላይ ያለው ነው፣ ኤክስትራክሽን የሚለው ነው። ከዛ እሱ መንካት ነው። በ720 ያለ በ1080 ያለ፣ ግን ለማንኛውም በ720 ስለምፈልግ በ720 ላውርድ። ዘን አፍተር ዳውንሎድ ላታለሁ። 30 ምናምን ኪሎ ባይት ናት፣ የቶረንት ፋይል ናት። ወደ ፍሉድ የምትወስደኝ ማለት ነው። አሁን ኦፕን ልነዋለሁ። ከዛ ቀጥታ ወደ ፍሉድ ይወስደኛል ማለት ነው። በየትኛው ልክፈትልኝ ሲለኝ በፍሉድ ልዋለሁ። ከዛ ጀስት ይሄው እንደምታዩት ነው። 1.1 ጂቢ ነው ሳይዙ።
ከየት እንደወረደ ምናምን ያሳየናል። yts.mx ይላል። ይሄ yts.ag ይላል ከታች ኤክስትራክሽን ፕላስ እነካለው። ግን ያው ቦታ ስለሌለኝ ኖት ኢነፍ ስፔስ ሲለኝ አድ ኤኒዌይ እለዋለሁ። ሶ ይሄው ማውረድ ጀመረ ማለት ነው። እና ከቶረንት ለማውረድ ቢቶረንትን ከመጠቀም ይሄ በጣም እጅግ በጣም ምርጥ የሆነ አፕ ነው። እውነት ተጠቀሙት፣ ሞክሩት። እና ዳውንሎድ ማድረጊያዎቹ ምናምን ሙሉ እንትኑን ዲስክሪፕሽን ላይ ጽፍላችኋለሁ። ሶ ይሄው እንደምታዩት እያወረደ ነው ማለት ነው። እባካችሁ ሰብስክራይብ፣ ላይክ እና ቤል አይካኗን መጫናችሁ እንዳትረሱ። እወዳችኋለሁ። ያው እንደምታዩት ነው እንግዲህ። እና እንዳወርድላችሁ የምትፈልጉት ምናምን ነገር ካለ ማየት የምትፈልጉት ነገር ካለ ጠይቁኝ። ጀስት በቃ መልቀቅ እችላለሁ። ቴንክ ዩ ባይ ባይ።